አንድ ኮሎምቢያ ወዳጅ አለና በ12 ዓመት ጊዜ ውስጥ ብቻ 16 አይነት ስራዎች ላይክ ላይብራሪያን ነበር፣ አስጎብኚ ነበር፣ አስተናጋጅ ነበር፣ ቴኳንዶ አስተማሪ ነበር። ብዙ ነገር አይቷል ማለት ነው። አሁን ዓለም አቀፍ ትራቭሎችን ነው ማኔጅ የሚያደርገው። ሰው የሰራ በሄደ ቁጥር በቃ በእርግጠኝነት መስራት ወደሚፈልገው እየደረሰ ኦር የለየው ሄደ ማለት ነው። in his case የሙያ ዘርፋችንን ወይም መስራት የምንፈልገውን ነገር መምረጥ በጣም አድካሚ እና ታይም ኮንሱሚንግ ጉዳይ ነው ለብዙዎቻችን። ምክንያቱም ለብዙ ዘመን የምንሰራው ብዙ የቀናችንን ክፍለ ጊዜ የሚሸፍን ነገር ነው። በዛ ላይ ደግሞ በብዙ ልምድ ሳንጠናከር የምንወስነው ውሳኔ ነው፣ በአፍላ እድሜያችን ነው። በዚህ ዙሪያ ላይ ግን የተለያዩ መንገዶችን የተለያዩ ዘዴዎችን በመጠቀም በቀላሉ መስራት የምንፈልገውን ነገር መለየት እንችላለን። በዚህ ፕሮግራም ላይ ምንዳስሰው መሄን ነው። እስከ መጨረሻው ተከታተሉት፣ ለሰዎች ማጋሩት፣ የተወሰነ ግንዛቤ ይሰጣችኋል። የሙያ ዘርፋችንን በመምረጥ ዙሪያ ሁለት አይነት አመለካከቶች አሉ። አንደኛው ከልጅነታችን ጀምሮ የምንመኘውን ነገር ካደረግን ስኬታማ እንሆናለን የሚል አለ። የምንመኘው ነገር በየጊዜው ይቀያየራል። የምንፈልገውንና የሚያስደስተን ለማወቅ የተለያዩ ነገሮችን ማድረግ ያስፈልገናል። እንዲያውም የተለያዩ ዘርፎችን የተለያዩ ስራዎችን ስንሰራ ነው ወደ ምንወደው ስራ ምንደርሰው የሚል ሌላ አመለካከት አለ። ውጤታማ ለመሆን ራሱ አንድ ዘርፍ ላይ ብቻ ስቲክ አድርገን አንደርስም። የተለያየ ሙያዎችን ባየን ቁጥር ግን የበለጠ ምንችለውና ምንወደውን ያወቅን እንሄዳለን። ሰው ያነሳን አንዱን ፐርሲው እያደረግን ከዛ ደግሞ ሌላውን ስንል ወደ ምንፈልገው ነው በጣም ውጤታማ ወደሚያደርገን እንደርሳለን የሚል ነው ሁለተኛው አመለካከት ማለት ነው። የስራ ዘርፍን ለመምረጥ የምንከተለው አንዱ ዘዴ መጀመሪያ የምንወደውን በትርፍ ጊዜያችን ለመስራት የምንፈልገው ፓሽን ወይም ሆቢያችን ምንድን ነው? ይሄን ማወቅና መዘርዘር መቻላችን የሙያ ዘርፋችንን ኢንዲኬት ያደርግልናል፣ ፍንጭ ይሰጠናል። ስለዚህ መጀመሪያ ሆቢዎቻችንን በዝርዝር መጻፍ፣ ከዛ ደግሞ አሁን ባለንበት በደረስንበት ደረጃ ምንድን ነው ማድረግ የምንችለው ክህሎታችንን መጻፍ። ምክንያቱም የምንወደው ነገርና ማድረግ የምንችለው ነገር ሁሌም አንድ ላይ ከንቨርጅ ላይ ያደርግ ይችላል። የሆነ ነገር ወደነው ግን ላንችለው እንችላለን ማለት ነው። አንድ ሰው ለምሳሌ ኦርኬስትራ መምራት፣ ኮንዳክተር መሆን ሆቢው ሊሆን ይችላል፣ ወይም ያን ማድረግ ሊፈልግ ይችላል። ግን ይችላል ወይ ደግሞ ያን ስኪል አለው ወይ የሚለው መምጣት አለበት። ምንድን ነው ያለን ክህሎት? እሱን ሊስቱን ካወጣን ጥንካሬያችንን ተረዳ ነው ማለት ነው። ልክ በሆቢው ላይ በሆቢዎቻችን ላይ ያደረገውን አይነት ወደፊትም ልናሳድገው የምንችለው ጉጉቱም ያለን ፖቴንሻሉም አሁን በዚህ ጊዜ ያለንን ሊስት ማውጣት ማለት ነው። ከዛ በኋላ ደግሞ ያለን አጠቃላይ ሰብዕና ምንድን ነው፣ ከስራ አንጻር ያለን ቫልዩ፣ በህይወታችን ትልቅ ቦታ የምንሰጣቸው ነገሮች ምንድን ናቸው? በሆነ ስራ ውስጥ እንጌጅ የምናደርገው ምናችን ለማድረግ ነው? ብዙ ብር ለማግኘት ነው? ወይም የሆነን ስራ የምንመርጠው በማህበረሰቡ ትልቅ ቦታ ስለሚሰጠው ነው? ወይስ የሆነ ኮዝ አለ ልናሳካው የምንፈልገው? የኛ የሆነ ብቻ ኮዝ አለን። ይሄን ስናቅ ከስራው አንጻር ፐርሰናሊቲያችንን ስንመረምር ምንመርጣቸው ካምፓኒዎች የምንመርጣቸው ዘርፎች እየጠበቡ ይሄዳሉ ማለት ነው። ይሄን ካደረግን በኋላ በምንፈልገው አይነት በደምሳሳ ወይም በክሩድሊ
ምን ፈልገው የሚመስለን ሴክተር እና ኢንዱስትሪ ላይ ያሉ ሎንግ ታይመሮችን ሞር ኤክስፒሪየንስድ የሆኑ አንቱ የተባሉ ሰዎችን አፕሮች አድርገን መጠየቅ ስለ ስራው ወይም ስለ ኢንዱስትሪ ጥያቄዎቻችን ምናልባት ከጆብ ሪኳየርመንቱ አንጻር የማደግ እድሉ በዛ ዘርፍ ወደፊት በገበያው ላይ ያደገ ይሄዳል ወይ ኦኬ ላይክ ምን ያክል ፍሌክሲቢሊቲ ያለው ጥቅሞቹ ምን ይመስላሉ ወርኪንግ አወሩ ምን ይመስላል የሚያስፈልገን ስኪል ምንድነው የሚለውን ጠይቃቸዋለን ከዛ ደግሞ ፈርዘር ከነሱ እንደዚህ አይነት ተጨባጭ መረጃዎችን ከወሰድን በኋላ አጠቃላይ ማርኬቱን we might conduct የተወሰነ የራሳችንን ላይብራሪ ሪሰርች ወይም ሊትሬቸር ሪቪው ነገር በዛ ዘርፍ እናደርጋለን ይሄን ያደረግን ስንሄድ የጠበበ ዘርፋችንን እና ላይክ ማርኬቱን እየለየ ነው እንመጣለን ማለት ነው ሶ በዚህ አይነት ዲስአግሪጌትድ በሆነ ወይም ከፋፍለን እያንዳንዱን ነገር ምን ፈልገውን ነገር ወደ ማወቅ ማያነጫንጭንን ትንሽ ገንዘብ ብቻ ማያስገኘንን ወይም ሆስታይል ያልሆነ ኢንቫይሮንመንትን ምናምን እየለየን እንመጣለን ማለት ነው በዛሬ ፕሮግራም ያየነው የሙያ ዘርፋችንን አመራረጥ እንዴት እናደርጋለን ከሚያስገኝልን የደስታ ወይም እርካታ መጠን ኦኬ ምንወደውን ነገር ናቪጌት በማድረግ ምንችለውን ነገር ከዛ ደግሞ ከኛ ፐርሰናሊቲ ጋር የሚናበበውን ነገር በዘርፉ ያሉ ሰዎችን በመጠየቅ ከዛ የራሳችን ሪሰርች በማድረግ ምንወዳቸውን እና ማድረግ የምንችላቸውን ነገሮች አይተን እንትን እንላለን ስለዚህ ታፍ የሆነውን ዲሲዥን በዚህ መንገድ አፕሮችና ሲምፕሊፋይ ማድረግ እንችላለን ስለዚህ ራሳችንን በበለጠ በማወቅና ጥረት በማድረግ መስራት የምንፈልገውን ስራ በእርግጠኝነት ደስታ እርካታ የሚሰጠን ስራ ማወቅ እንችላለን ይሄን ይመስላል የዛሬው መሰናዶ መረጃው ጠቃሚ ሆኖ ካገኛችሁት ወይም እናንተ ልምድ ሼር አድርጉን ቤተሰብ ሁኑ በመቀጠል ደግሞ ተመሳሳይ አጀንዳ በተመሳሳይ ቶፒክ እንገናኛለን ታንክ ዩ